አቤቱ ያኔ ስትመጣ በሚያስፈራ ግርማ፣ አቤቱ ያኔ ስትመጣ በሚያስፈራ ግርማ፣ አልችልም ለመቆም ብዙ ነው የኔ ኃጢአትማ፣ አልችልም ለመቆም ብዙ ነው የኔ ኃጢአትማ፣ በደለኛነቴን አንተው ታውቀዋለህ። ኃጢአተኛነቴን አንተው ታውቀዋለህ። እንዴት ይከናወናል ለሚለው በማቴዎስ ወንጌል ምዕራፍ 25 ከቁጥር 41 ከቁጥር 31 ላይ የሚያሳየን አለ። ማቴዎስ ወንጌል ምዕራፍ 25 ከቁጥር 31 ላይ የሚያሳየን ምስጢር አለ። ይሄ ምንድን ነው የሚለው ምልክቶቹን ነው የነገረ። ምልክቶቹን እንዴት ምጽአቱ እንዴት እንደሚከናወን ትንሣኤ ሙታን እንዴት እንደሚከወን በዛን ጊዜ እንዴት መጀመሪያ ምን እንደሚመጣ ነው እንግዲህ ምን ማድረግ እንዳለባቸው ለደቀ መዛሙርት ሲነገራቸው የነበረ። በዚህ በማቴዎስ ወንጌል ምዕራፍ 25 ከቁጥር 31 ላይ ያለው ግን የሆነ አንድ ምስጢር ያስረዳል። መላእክትን በንፋተ ቀር ይፈንኦሙ ለመላእክት በንፋተ ቀር ነው። ያ ንፋተ ቀር የሚባለው በመለከት ነው። ይልካቸዋል። ትንሣኤው ወይም ይሄ እንዴት ይፈጸማል እንዴት ነው የሚከናወነው ለሚለው በመጀመሪያ ያ መላእክት የተላኩት መላእክት የመጀመሪያ ንፋተ ቀርን ያደርጋሉ። በመልአኩ በቅዱስ ሚካኤል አማካኝነት ንቃህ መዋቲ ተብሎ የመለከት ድምፅ ይነፋል። ያ የመለከትን ድምፅ የመጀመሪያው ድምፅ ከሆነ የሰው ሁሉ ጅብ የጎተነው አሞራ የበተነው የሰው ሁሉ አመር ትቢያ የሆነ ሁሉ ምን ይሆናል? በመጀመሪያው ንፋተ ቀን ወይም ደግሞ በመጀመሪያው የነጋሪት ድምፅ ስጋ ሁሉ ይሰበሰባል ይላል። ይሰበሰባ ራስ ካለበት አንተ ከኔ አጽም ጋር አትገናኝም፣ አንተም ከራስ ጋር ነው እንደሞታ የምትነሳው። ይህንንም ሲነግር በሁለተኛው ንፋተ ቀን ፍጹም በድን ይሆናል ይላል። ፍጹም በድን ይሆናል ይላል። ወይ ሰፈያ የጽምት ምስለ ስጋ ወይ ከውን በርነ ፍጹመ ዘእንበለ አንሣእ ስሆ ወይ ተሐውሶ ያለ መንቀሳቀስ ያለ መነዋወጥ ፍጹም በርን ይሆናል ተብሎ ተጽፏል። በሶስተኛው ንፋተ ቀን ሙታን እንዳይንጠቅሻ ብድግ ብለው ይነሳሉ ይላል። ሙታን እንዳይንጠቅሻ ብድግ ይላል። አሁን አይናችን እንዲርግብ ስናረግ ማንም ቮለንተሪ የሚቆጣጠረው የለም። አሁን እኔ አቁምልኝ አታቁምልኝ ብዬ አይኔን እንዲህ መቆጣጠር አልችልም። በእንደዚያ አይነት ምልክት ሙታን እንዳይንጠቅሻ ይነሳሉ ይላል። በዚህ ጊዜ ነው እንደ ዘንግ ተመልምለው እንደ እሸት ተፈልፍለው ክፉም ክፉንነቱን ይዞ ደጉም ደግነቱን ይዞ መቃብር ክፈቱልኝ መግነዝ ፍቱልኝ ሳይል በዚህ ዓለም ስንሞት ብቻ ነው ሰዎች እጃችን እግራችን ገንዘው ወደ መቃብር የሚያወርድን በዚህ ዓለም ሳለን ብቻ ነው። በወዲያኛው ዓለም ግን በምንነሳበት ሰዓት ግን ያ ሁሉ ነገር የለም። የሚቀሰቅሰን የነጋሪቱ ድምፅ ነው። አሁን ዛሬ የተኛ ሰው ደወል አባቶቻችን ካህናት ወደ ማህሌት ሲገቡ ደወል ይደወላል። ያለ ምንድን ነው? ከመኝታ ከንዋም የሚቀሰቅሳቸው ነው። ልክ እንደዚሁም ሁሉ እኛን ማለት ነው። እንደዚያ የሚቀሰቅሰን ከመቃብር ውስጡ ያ የሚነፋው የመለከት ድምፅ ነው። ስለዚህ ክፉም ክፉነቱን ይዞ በጎም በጎነቱን ይዞ ይነሳል ነው የሚለው። ሲነሱ እንግዲህ የሚነሱ ወይ አመመጽ ንጉስ በግርማ መንግስቱ፣ ንጉስ በግርማ መንግስቱ መጥቶ ሀጣንን ከጻድቃን በጎችን ከፍየሎች ፍየሎችን ከበጎች የሚለይበት ምስጢር ነው የሚሆነው። ይመጣሉ። ሲነሱ የሚለብሱት ወይም ተጎናጽፈውት የሚነሱ በዚህ ምድር የለበሱትን ጋቢ፣ በዚህ የነበራቸውን ካባ፣ በዚህ የነበራቸውን ብዙ ሀብት፣ በዚህ የነበራቸውን ብዙ ንብረት፣ በዚህ የነበራቸውን ብዙ ነገር ይዘው አይደለም የሚነሱት። የሚነሱ የስራ ዋጋ በዚህ ምድር እያሉ የሰሩትን ለብሰው ይነሳሉ። ፍየሎች በአንድ በኩል ፍየል ማለት ሀጣን ማለት ነው። ሀጣንን ለምን በፍየል መለሳቸው መሰላቸው ከተባልን
ፍየል ፍየል ስትንቀሳቀስ የማትበላው የማታደርገው የላትም። ስትንቀሳቀስ ደግሞ አፍረተ ስጋዋን አትሸፍንም። በጎች አፍረተ ስጋቸውን ይሸፍናሉ። ክርስቶስ ራሱ በማን ነው የተመሰለው? በበጉ በንጹህ ነው። አበግዑ ለእግዚአብሔር ዘያሐትት ኃጢአት ዓለም ይለዋል። ዘያሐትት የህዝቡን የእስራኤልን ኃጢአት የማያስወግድ ይሄ ነው። ነው አበግዑ ይሄው ነው አበግዑ እነው አበግዑ ተብሎ የተሰጠው። ታዲያ ይመጣሉ ይመጣሉ በዚህ ቁሙ፣ በዚህ ተቀመጡ፣ እንዲህ ልበሱ፣ እንዲህ አድርጉ ሳይባሉ ሀጣን የራሳቸውን ልብስ ለብሰው መቆም ባለባቸው በግራ ይቆማሉ። ጻድቃን በዚህ ቁሙ፣ እንዲህ አድርጉ፣ በዚህ ውጡ ሳይባሉ የለበሱትን ግርማ ሞገሳቸውን ልብሳቸውን የራሳቸው የሆነውን ነጭ ልብሳቸውን ያማረ ልብሳቸውን ስራቸውን ያደረጉትን ክንውናቸውን ለብሰው በቀኝ ይቆማሉ። በዚህ ጊዜ እንግዲህ ፍርድ ይፈረዳል። እውነት እውነት እላችኋለሁ፣ እንደ ጌታ ሆይ እኛ ሁሉንም ትተን ነው የተከተልንህ፣ ሁሉንም እንትን ብለን ተከትለንሃል። ምንድን ነው የምናደርገው? ምንድን ነው የምትሰጠን? ሲሉት ምንድን ነው ያላቸው? እውነት እውነት እላችኋለሁኝ በዚያ ጊዜ በምጽአት ጊዜ በዚች ዘመን በአስራ ሁለቱ ነገደ እስራኤል ላይ ትፈርዳላችሁ። ይህ ማለት ምንድን ነው? ምስክር ትሆኗቸዋላችሁ ነው። ምስክር ትሆናላችሁ ማለት ነው። በዚህ ጊዜ ጩኸታቸው፣ ንግግራቸው፣ ስብከታቸው ለዓለም የተሰበከው ምጽአቴ፣ ለዓለም የተሰበከው ትንሣኤ፣ ለዓለም የተሰበከው ሞቴ፣ ይሄንን ሁሉ ለፍርድህ በእነሱ ፊት መጥቶ ይቆማል፣ ይፋረዳቸዋል እንደማለት ነው። ይቆማሉ ይቆማሉ ከክርስቶስ ወይም በግርማ መንግስቱ ከተቀመጠው ከክርስቶስ ቃል ይወጣል። ቃል ይወጣል። መጀመሪያ የሚወጣው ንዑ ኀቤየ ቡሩካኑ ላዕቡየ ትረሱ መንግስተ ሰማያት ዘድልዉ ለክሙ እምቅድመ ይትፈጠር ዓለም የሚል ነው የሚወጣው። ይህ ማለት ምን ማለት ነው? እናንተ አባቴ ቡሩካን ነው የሚለው። እናንተ አባቴ ቡሩካን ወደ እኔ ትመጡ ዘንድ ኑ ነው የሚለው። ወደ እኔ ትቀርቡ ዘንድ ኑ። አጠገቡ እኮ ናቸው። ኑ። ስራቸውን ለመግለጽ ነው። ስራቸውን ለመግለጽ የስራ ዋጋቸውን ለመክፈል ነው። ጋና ዋጋ አልተከፈለው ነው። አሁን እኛ ዋጋ አልተከፈለን፣ ዋጋ ነው የምንሰራው። እየሰራን ያለው ዋጋ የምንጠብቅበት ተስፋ ያለን በዛን ጊዜ በቀኝ የሚያቆም ዋጋ ፍለጋ ነው። አሁን እኛ በዚህ ምድር እየሰራ ነው ያለው፣ እየወጣን እየወረድ ነው ያለ ነው። ታዲያ ኑ ሲላቸው ምንድን ነው የሚሉ እነሱ ምን አድርገን ነው ኑ ያለን ብለው የመጀመሪያ ጻድቃን ስመነለድ ሀጣን ለመማርከነ ውእታ ምሕረት ሰሜ መሐሪ ወለ ጻድቃን ስ ምግባሮሙ ትምህሮሙ እኛን ኃጢአተኞችን ብትምረድ መሐሪ ትሰኛለ ይሉት ነበር ከዚህ በፊት። እንዲህ ብለው የመጡትን በዛን ጊዜ በቀኝ የሚቆሙትን ጻድቃንን ከስራቸው አንጻር የቆሙትም ከስራቸው አንጻር ትምራቸዋለ ይሉ ነበረ በማቴዎስ ወንጌል ተጻፈው ማለት። በዚህ ጊዜ ኑ የተባሉትን ለምንድን ነው ኑ ያለን? ለምንድን ነው የተባልነ? እንዳይሉ ምንድን ነው ቀድሞ ያላቸው? ብራብ አብልታችሁኛል፣ ብጠማ አጠጥታችሁኛል፣ እንግዳ ብሆን ተቀብላችሁኛል፣ ብታረዝ አልብሳችሁኛል፣ ብታሰር አስፈትታችሁኛል። ወደ ስድስት ቃላት ይደረደላቸዋል። ወያወስሁ ጻድቃን በቃለ ትህትና ይላል። ወያወስሁ ጻድቃን በቃለ ትህትና። ጻድቃን ትህትና ራሳቸውን ዝቅ ማድረግ ልማዳቸው ነው። ከስራቸውም አንጻር ራሳቸውን ዝቅ ማድረግ ልማዳቸው ስለሆነ ይህንን ልማዳቸውን ተጠቅመው ጌታ ሆይ መቼ እንግዳ ሆነህ ተቀበልንህ? መቼ ራቁትን ሆነ መቼ ነው ያለበስንህ? መቼ ነው እርቦህ ያበላንህ? መቼ መጥተህ እንግዳ ሆነህ እግርህን አጥበን የተቀበልንህ? ከየት ነው ታስረስ ያስፈታንህ? እንግድነትንስ መቼ ነው የተቀበልንህ? ብለው ዝቅ ባለ በትህትና ቃል ይመልሳሉ። በዚህ ጊዜ ይመልስላቸዋል። እውነት እውነት እላችኋለሁኝ ከነዚህ ከታናናሾቹ ያደረጋችሁት ለእኔ ያደረጋችሁት ነው ብሎ ይመልስላቸዋል። ከነዚህ ለታናናሻችሁ ያደረጋችሁት ለእኔ ያደረጋችሁ ነው ብሎ ይመልስላቸዋል። ከዚህ በኋላ ወደ ሀጣን ፊቱን ይመልሳል። ሁሩ እምኔ ርጉማን ዘድልው ለሰይጣን ወለመላእክቲሁ እናንተ ዓለም ሳይፈጠር ለሰይጣንና ለመልእክተኞቹ ወደ ተዘጋጀ የመለኮት ሰዓት ወደዚያ ወደ አባታችሁ ወደ ዲያብሎስ ተሄዱ ዘንድ ከእኔ ሂዱ ይላል። ካጠገቡ ያሉት ናቸው። በዚህ ጊዜ ፍጹም የሆነ ሁካታ፣ ፍጹም የሆነ ለቅሶ፣ ፍጹም የሆነ እንደ ጎርፍ ራሳቸውን ይዟቸው እስከሚሄድ ድረስ ለቅሶ ያበዛሉ። ከዛ እነሱ ምን አድርገን ነው ብለው
ምን አድርጎን ነው እንዲህ ያለን? ለምንድን ነው ከነሱ የተለየ ድምጽ የተሰጠን እንዳይሉ ምን ይላቸዋል? ብራብ አላበላችሁም ገልብጦ ማለት ነው። በተቃራኒው ብራብ አላበላችሁኝም፣ ብጠማ አላጠጣችሁኝም፣ እንግዳ በሆን አልተቀበላችሁኝም፣ ብታረዝ አላለበሳችሁኝም። ብታረዛል በአሁኑ ሰዓት ብታረዝ አላለበሳችሁኝ። ብታረዝ ሳይሆን ዛሬ በአሁኑ ሰዓት አካሉን ነጻ ራቁቱን አድርጎ የሚሄድ ብዙ ነው። የራሱን ያላለበሰ አይደለም ሰው ሊያለብስ ለራሱ ላይ ያላለበሰ ብዙ ነው። ይሄ ነው እንግዲህ የሚጠብቀው ማለት ነው። ሁሉ እምን የሚለው ነው የሚጠብቀው ማለት ራቁቱን የሚሄድ ስንቱ አሰናካይ ባዶውን የሚሄድ ያማረብኝ የመሰለው እንዲያው ብታረዝ አላለበ እንደ አይደለም ክርስቶስን የሚመስሉትን ታናናሾችን ሊያለብስ ራሱን ማልበስ ያቃተው ትውልድ ላይ ነው ያለነው። አሁን ራሱን ማልበስ ያቃተው ራሱን መሸፈን ቤተ መቅደሱን መሸፈን ያቃተው ትውልድ ላይ ነው ያለነው። ሁሩ እምን ይል በዚህን ጊዜ በቁጣ ቃል ይህንን በቁጣ ቃል ነው በቁጣ ቃል ሲላቸው እነሱም በትዕቢት ቃል ይላል በትዕቢት ቃል ወይም የነበራቸው ትዕቢት ስላለቀቃቸው ስራቸውን ይዘው ስለተነሱ በትዕቢት ቃል ወያወሱ ሀጣን ይላል ይመልሳሉ። አይ እንዲያው ልትኮንነን ፈልገህ ነው እንጂ እንዲያው ልታባረረን ፈልገህ ነው እንጂ አንዳንድ ጊዜ ሰው ምን ሰራሁኝ አይደለም የሚለው ምን ሰራሁ እንዲያው እንዲህ ሰርቶብኝ እንዲህ አድርጎብኝ ክርስቶስ በፊታቸው ቁሞ እንዲያው እንዲሁ ልታባረረን ካልሆነ በቀር እኮ እንዲያው ምን አደረግ እንግዳ ሆነህ መቼ አይተንህ ነው ያልተቀበልንህ? እርቦህስ መቼ መጣህ ነው ያልተቀበልንህ? ተጠምተህስ መቼ ነው እንዲያው መጣህ ቤታችን ገብተህ መቼ ነው ውሃ አላጠጣንህ ያልን? መቼ ነው ያላበላንህ? መቼ ነው ያላለበስንህ? ምን ይላቸዋል? እውነት እውነት እላቸዋለሁ ከነኚህ ከታናናሾቹ ያላደረጋችሁት ለእኔ አላደረጋችሁም ማለት ነው። ለራሱ አካል ለራሱ ስጋ ለራሱ ቤተ መቅደስ ያልሆነ ለክርስቶስ ማድረግ አይችልምና ማለት ነው። ስለዚህ ይሄ የሚከናወነው በእንደዚህ አይነት መንገድ ነው። ከዚህ በኋላ የተሰጠውን የፍርድ እንትን ተሰጥቷል። አሁን ያሉ ገነትና ሲኦል ናቸው። በዚያን ሰዓት ደግሞ ገሃነመ እሳትና መንግስተ ሰማያት ይከፈታሉ። የሰው ልጆች ለህይወት የተመረጡት ወደ መንግስተ ሰማያት እንዲሄዱ ይደረጋል። የተመረጡት እነዚያ ደግሞ ትሉ ወደማያንቀላፋው እሳቱ ወደማይጠፋው ሁልጊዜ መከራ ወዳለበት ሁልጊዜ ለቅሶ ወዳለበት ወደዚያ እንዲሄዱ የግድ ያደርጋቸዋል። ይህንን ሊያደርገው የሚችለው ደግሞ ክርስቶስ ጠማማ ፍርድ መፍረድ ስለማይችል ነው። ክርስቶስ አዳልቶ ስለም የሰሩትን የሥራ ዋጋቸው አሁን ማን ፈረደባቸው ቢባሉ ክርስቶስ ፈረደብን ማለት አይችሉም። ራሳቸውን በራሳቸው ላይ ነው የፈረዱበት። ትውልዱ ራሱን በራሱ ላይ ከመፍረድ እንዲቆጠብ ነው አሁን የሚያስፈልገው። ለምን የሥራ ዋጋቸው ወይም የሥራ የሰሩት ያደረጉት በእነሱ ላይ ሆኖ ፍርድ ነው የሰጠው። በቃ ፍርድ ነው የሰጠው። ክርስቶስ ሳያዳላ ምንም ያደረጉት ስላልነበረ፣ ስለዚህ ትንሣኤ ዘጉባኤ የሚከናወነው በእንደዚህ አይነት መንገድ ነው። ማቴዎስ 25 ከቁጥር 31 ጀምሮ በሰፊው ያስረዳል። ሰው ሙቶ ፈርሶ በሱሶ ይቀራል የሚሉ አካላት ቀደም ሲልም ክርስቶስን ጠይቀውት ነበረ። የማቴዎስ ወንጌል ምዕራፍ 22 ከቁጥር 23 ጀምረን ስንመለከተው ሰዱቃውያን እንዴት ትንሣኤ ሙታን የለም ብለው ያምኑ እንደነበረ፣ ክርስቶስ ግን ትንሣኤ ሙታን እንዳለ በአጭሩ የገለጸበትን ክፍለ ምንባብ መመልከት እንችላለን። ምንድን ነው ያላቸው? በየአእምሮ መጻሕፍት ትስእትክሙ ወይ ኃይለ እግዚአብሔር። ሰው ከሞተ ከፈረሰ ከበሰበሰ በኋላ ቀልጠን እንቀራለን ብለው የሚያምኑ ናቸው። ለዚህም ክርስቶስ ምን ብሎ ተናግሯል? ቀደም ሲል ሲያደርጉት ሰዱቃውያን ሰው ከሞተ ከፈረሰ ከበሰበሰ በኋላ እንደፈረሰ እንደበሰበሰ ይቀራል። ፈሪሳውያን ደግሞ ሰው ከሞተ ከፈረሰ ከበሰበሰ በኋላ ይነሳል፣ ከተነሳ ግን እንደገና ሚስት አግብቶ ትዳር መስርቶ ይኖራል ብለው እንትን የሚያምኑ ነበር። እንደገና ሌሎቹም በተለያየ መልኩ ስጋችን ፈርሶ በስሶ ይቀራል፣ ነፍሳችን ግን እንደ መብረቅና እንደ ነጎድጓድ እየጮኸች ትኖራለች የሚሉ ነበሩ። ማቴዎስ 22 ከቁጥር 23 ላይ ማየት እንችላለን። ይህንን ሰዱቃውያን ትንሣኤ ሙታን የለም ከሚሉት ወገኖች ናቸው ሰዱቃውያን። በዛን ጊዜ በማቴዎስ ወንጌል ምዕራፍ 3 ዮሐንስ መንግሥተ ሰማያት ቀርባለችና ንስሐ ግቡ እንዴ፣ በማግስቱም ወጦ
ሌላ ስብከት ቀይሮ ሌላ ትምህርት ቀይሮ ይመጣል ብለው ነበር የሚያስቡት። አንዳንድ ጊዜ አሁን በዘመኑ ያለው ትውልድ እንትና አስተማሪ እንትና ይመጣል ሲባል ተንጋግቶ ቤተ ክርስቲያን ይመጣል፣ ምንም ሳይሰማ ነው የሚመለሰው። ሰዱቃውያንም ፈሪሳውያንም ዮሐንስ ስብከት ይቀይራል ብለው ነበር የሚያስቡት። በማግስቱም መንግሥተ ሰማያት ቀርባለችና ንስሐ ግቡ ይላቸዋል። መሰረቱ ይህ ስለነበረ ይህንን መሰረት ይዘው ከዚህ መሰረት ተነስተው ሰዱቃውያን ጥያቄ ያቀረቡለት ሊፈትኑት ነው ጥያቄ ያቀረቡለት ምን ይላል ነው። ክርስቶስ በተለያየ ጊዜ 33 ዓመት በዚህ ምድር ሲቀመጥ በጣም ብዙ ጥያቄዎች የፈተና ጥያቄዎች ቀርበውት ሰው በሆነው ሁሉ ምስቲን የፈታ ዘንድ ተፈቅዶለታል ወይ ብለው ሁሉ ፈትነውታል። እንዲህ አሉት፣ በሙሴ ሕግ እንዲህም ይላል፣ አንድ ሰው አንድ ሴት ያገባል፣ ነገር ግን መውለድ አልቻለም። ዘር ይተካ ዘንድ እሱ ሞተ። እሱ ሲሞት ዘር ይተካ ዘንድ የእሱ አግብቷት የነበረችውን ደግሞ ወንድሟ ገባና ይህም መውለድ አልቻለም። እስከ ሰባት ጊዜ አገባች። በሰባተኛው እሷ ሞተች ምንም ሳትወልድ። ሁሉም ሞተው እሷም ሞተችና በዚያ በትንሣኤ ጊዜ ግን አሉት፣ በትንሣኤ ጊዜ እነዚህ ከሰባቱ ለየትኛው ሚስት ትሆናለች አሉት። ከባድ ጥያቄ ነው በእውነት። እንዲሁ የሰዱቃውያን ጥያቄ ከባድ፣ የአሁኑ ትውልድ አይነት ነው የሚመስሉኝ እኔ እንደው ጥያቄያቸው። የአሁኑ ትውልድ እንዲህ ነው፣ የሌለ ጥያቄ ነው የሚጠይቀው። ህፃናት እንዲው ለቅሶ ልሄድ ነው፣ ቀብር ልሄድ ነው፣ ማን ሙቶ እንትና ከሞተስ በኋላ ምንድን ነው የሚሆን ስትላቸው፣ ምንድን ነው የሚሉት? ይቀበራል፣ ልቀብር ነው። ከተቀበረ ሲሉሃል ደግሞ ቀብር የማመለሳለሁኝ፣ ታዲያ ምን ይሆናል ከዚያ በኋላ ነው የሚሉ። የህፃናት ጥያቄ እንዲህ ነው፣ አያቆምም። የአሁኑ ትውልድ ጥያቄ ደግሞ የማይመለከተው ጥያቄ ላይ ቁጭ ብሎ ሰዱቃውያንም እንደው ዝም ብሎ የሌለ ጥያቄ እንዲህ ነው ያላቸው። በየአእምሮ መጻሕፍት ስእትክሙ ወይ ኃይለ እግዚአብሔር፣ የእግዚአብሔርን ኃይለ ቃል ባለማወቃችሁ ትስታላችኋል። በመንግሥተ ሰማያት ማግባት መጋባት የለም ብሎ ለፈሪሳውያን መልስ ሰጠ። ከዛ ምን አሉ እነሱ? ዘወር አሉና ተገረሙ ይላቸዋል። በትምህርቱ ተገረሙ፣ በተሰጣቸው መልስ ተገረሙ። ለሰዱቃውያን ደግሞ ሙተን ፈርሰን በስብሰን እንቀራለን ብለው ለሚያምኑት ምን ተናገረ? የሙታን አምላክ አይደለሁም፣ የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ ነኝ፣ የሕያዋን አምላክ ነኝ እንጂ የሙታን አምላክ አይደለሁም አለ። ስለዚህ ምንድን ነው? አብርሃምና ይስሐቅ ሙተዋል። እንደሚያስነሳቸው ስለሚያውቅ ምን አለ? የሕያዋን አምላክ ነኝ ብሎ የተናገረ። ስለዚህ ነበሩብኝ ሞቱብኝ የሚል እግዚአብሔር ሳይሆን አስነሳችኋለሁ ብሎ የሚናገር እግዚአብሔር ነው። ስለዚህ ትንሣኤ ሙታን እንዳለ ወይም ትንሣኤ ሙታን የለም የሚሉ ዛሬ ብቻ ሳይሆን ቀደምም ተነስተው ነበረ። ግን ክርስቶስ እንደየድርሻቸው ለሁሉም መልሳቸውን ሰጥቶ ትንሣኤ ሙታን እንዳለ በሰፊው ተጽፎልናል። መነሳቱም እኮ ክርስቶስ ትንሣኤ ሙታንን ሲያበስርልን ነው። አሁን ግን ክርስቶስ ላንቀላፉት በኩራት ሆኖ ተነስቷል ተብሎ አይደለ የተጻፈው? መጻሕፍትን ባለመመርመር፣ መጻሕፍትን ባለማወቅ፣ መጻሕፍትን ባለመተርጎም፣ ትርጉም በማጣመም ትውልዱ አሁንም ትርጉም በማጣመም ነው፣ ትርጉማቸውን በማጣመም የመጻሕፍትን ትርጉም በማጣመም የቅዱሳንን ትርጉም በማጣመም አንዳንዴ የሚቀርም ትርጉም ለማይገናኝ ትርጉም ሲሰጥ ይታይ። እነዚህም ትርጉም ሲሰጡ አበላሽታችሁ መጽሐፍ ባለማወቃችሁ ትርጉም ባለማወቃችሁ ትስታላችሁ፣ ታበላሻችኋላችሁ። ትንሣኤስ እንደዚህ አይደለም፣ ትንሣኤ እንደዚህ አይደለም ማለት እያወስቡ ወይትዋሰቡ አላ ይነብሩ ከመመላይክት አያገቡም አይጋቡም። ትንሣኤ እንዲህ ነው። ከትንሣኤ በኋላ ከትንሣኤ ዘጉባኤ በኋላ አያገቡም አይጋቡም። እንደ መላእክት ጣዕመ ዝማሬ ምስጋና ቅዱስ ቅዱስ በማለት ጣዕመ ክርስቶስ፣ ጣዕመ እግዚአብሔር፣ ጣዕመ ጽርሃ አርያም፣ ጣዕመ ዕጣን፣ ጣዕመ ገነት፣ ጣዕመ ቅዱሳን እያሸተቱ እየበሉ እየተመገቡ እንደ ቅዱሳን ሁልጊዜ መዝሙር ምግባቸው፣ ዝማሬ ምግባቸው፣ መጠጣቸው፣ መብላቸው አድርገው ይኖራሉ እንደ መላእክት እንጂ ከዚያ በኋላ መዋለድ መውለድም ማግባትም መጋባትም የለም። ስለዚህ የሳታችሁት በእያእምሮ መጻሕፍት መጻሕፍትን ባለመመርመር ነው፣ መጻሕፍትን ባለማንበብ ነው፣ መጻሕፍትን ትርጉማቸውን ባለመተርጎም ነው። እንዲህ አባራ እንዲህ ይላል፣ ልሳን የሚናገር ልሳን ይናገር አለ ቅዱስ ጳውሎስ። ልሳን ይናገር፣ ልሳን መናገር ያል ጥበብ ያለ ነብይነት የተሰጠው ነብይ መዘምር የተሰጠው ይዘምር ይላል። ነገር ግን ይላል ልሳን የሚናገረውን ልሳን ይተርጉም፣ ባይተረጉም እሱ እብድ ነው ይለዋል።
ባይተረጉም ይተርጉም ይላል። እነሱም መጻሕፍትን መተርጎም መጻሕፍትን ትርጉማቸውን ንባባቸውን ጥሪያቸውን ዝም ብሎ እላይ ያለውን ወስዶ ሰባት ታገብታለች ለማን ሚስት ትሆናለች ከዚህ በኋላ በትንሣኤ ሙታን ሲባል ይህንን መልስ ነው የሰጣቸው። ስለዚህ የሚያስገርም መልስ ቅድስት ቤተ ክርስቲያን የሚያስገርም መልስ ከክርስቶስ ተመልሶላታል፣ ተሰጧታል። ያን የተሰጣትን ትጥቅ መታጠቅ ነው። በመጽሐፍ ቅዱስ ሙሉ በሙሉ የሰው ልጅ ከትንሣኤ በኋላ ከትንሣኤ ዘጉባኤ በኋላ የለበሰውን ለብሶ ሲነሳ በገሃነም የሚኖረውም የገሃነምን ስራ የገሃነምን ድርጊት የገሃነምን ውጤት እየቀመሰ እየበላ እየጠጣ ይኖራል። በመንግሥተ ሰማያት የሚቀመጠውም እንደ መላእክት እየዘመረ እንደ መላእክት የመላእክትን ጣዕመ ዜማ እያዳመጠ እየተደሰተ ምግብ ሳይፈልግ መጠጥ ሳይፈልግ በዚህ ዓለም ያለ ድካም ሳይኖርበት እንደነ ኤልያስ በቅድስና በንጽህና በክብር ይኖራል እንጂ እንደ መላእክት እየዘመረ ይኖራል እንጂ ማግባትም መጋባትም መውለድም መዋለድም የሚያበቃው በዚህ ምድር ብቻ ነው። ክርስቶስ ሲያስተምረንና ሲነግረን ምንድን ነው ያለ? የህይወት ትንሣኤን ትነሱ ዘንድ ካሰባችሁ አባቶቻችሁ በምድረ በዮሐንስ ወንጌል ምዕራፍ 5 ስንመለከተው አባቶቻችሁ በምድረ በዳ መና ተመግበው ነበረ፣ ነገር ግን የተመገቡት መና ከሞት አላዳናቸው ማለ ከሞት አላዳናቸው። አበዊክሙ እሰ መና በሉ በገዳም ወሞቱ፣ ነገር ግን እኔ ከምሰጠው እንጀራ የሚመገብ ግን ለዘላለም ህይወት ይሆነዋል አለ። ስለዚህ ካለ በኋላ ከ50 ጀምሮ ስንመለከት እስከ 58 ምንድን ነው ያለ? እውነት እውነት እላችኋለሁ ስጋዬን የበላ ከእኔ ጋር ይኖራል፣ እኔም በርሱ ሁሉ ሁኜ እኖራለሁ። ስጋዬን የበላ ትንሣኤ ዘለክብር የክብር ትንሣኤ ይነሳል። ዘበላ ስጋዬ ወሰቴ ደሜ ቦ ህይወት ዘላለም፣ ስጋዬን የበላ ደሜን የጠጣ የዘላለም ህይወት አለው ብሏል። ስለዚህ ለሰው ልጅ የህይወት ትንሣኤ መነሳቱ ወይም ደግሞ የህይወት ትንሣኤን የማግኘቱ ምስጢር ምንድነው ሲባል ስጋውን ደሙን መቀበል ነው። ስጋውን ደሙን ካልተቀበለ የህይወት ትንሣኤ አለን ማለት ይከብዳል። ስለዚህ ብዙ ጊዜ በሀገራችን የምንመለከተው ሰዎች አስቀድሰው ግን የሚደንቀው ስጋውን ደሙን ሳይቀበሉ ጸበል ብቻ ጠጥተው ይሄዳሉ። ምን ብልሃት አለው? ስጋዬን የበላ ደሜን የጠጣ የዘላለም ህይወት አለው ተብሎ ነው የተጻፈው። ስለዚህ ስጋውን የበላ ደሙን የጠጣ ምን አለበት? የዘላለም ህይወት ይነሳል። ስለዚህ ከዚህ አስቀድመን ግን ስጋውን ደሙን ከመቀበላችን በፊት በድፍረት መሆን የለበትም። መቼም እንጨት ሆኖ የማይጤስ ሰው ሆኖ የማያብስ የለም። ልንበድል እንችላለን፣ ልንሳሳት እንችላለን። ግን ለእያንዳንዳችን ነፍስ አባት አለ። ንስሐ ገብተን ስራችን ፈጽመን ወይብራህ ብርሃን እክሙ በቅድመ ሰብ መልካም ስራችሁ በሰው መካከል ይብራ ተብሎ እንደተጻፈልን መልካም ስራችንን ካሳየን በኋላ ስጋ ማተሚያችን መክበሪያችን ማሳረጊያችን የት ነው? ስጋውን ደሙን ነው። ስጋውን ደሙን ከተቀበል እኛ በርሱ ህያው ሁነን እንኖራለን ነው። ስለዚህ የህይወት ትንሣኤ እንነሳ ዘንድ ትንሣኤ እንዳለ እናምናለን። ሁላችንም ተሰብኮናል፣ ተነግሮናል፣ መጽሐፍ ቅዱስም እያነበብ ነው። ግን ለህይወት ትንሣኤ ለመነሳት ስራዎች ያስፈልጋሉ፣ ቅድመ ዝግጅቶች አሉ። አንድ ነገር ለምንሰራ ለዓለም መቼም በዓለማችን በትልቅ ስራ ለመቀጠር ዲግሪ መያዝ ወይም የተለያየ ትምህርቶችን መማር አስፈላጊ ነው። ልክ እንደዚህ ሁሉ በወዲያኛው ዓለም መንግስተ ሰማያትን ሊያወርሰን የሚችለው አማን የሆነው ስጋውና ቅዱስ የሆነው ደሙ ነው። ስለዚህ ሁላችንም ስጋውን ደሙን መቀበል ነው የህይወት ትንሣኤ መነሳት ሊሰጠን የሚችል። ስጋዬን የበላ ደሜን የጠጣ የዘላለም ህይወት አለው፣ እርሱ በእኔ ይኖራል፣ እኔም በእርሱ እኖራለሁ። እኔ በአብ ህያው እንደሆንኩ እናንተ ደግሞ በእኔ ህያው ትሆናላችሁ ተብሎ ተጽፏል። ስለዚህ ዋናው ትልቁ ነገር ስጋውን ደሙን መቀበል ነው። ይህንን ሲነግራቸው ነበረ። አይሁድ ተናደው ተበጻብጸው ድንጋይ አንስተው ሊወጉ ጀሯቸው። እጹ ዝንቱ ነገር ወመኑ ይክል ሰሚወቱ፣ ነገሩ ድንቅ ነው። ይህንን ማን ሊሰማው ይችላል? የሩቅ ብእሲ ስጋውን ቢበሉት ይመራል፣ ደሙን ቢጠጡት ይመረጫል እንጂ ምን ያደርግ ይችላል ብሎ የተናገሩት። ስለዚህ ስጋውን ደሙን የማይቀበል ወይም ደግሞ ስጋውን ደሙን የሚያቃልል ካለ ተረፈ አይሁድ የአይሁድ ተከታይ እንጂ ክርስቶስን የሚከተል አይደለም። ስለዚህ ክርስትናችንን መጽናት የሚገባው መጀመሪያ በክርስትናችን ስጋውን ደሙን ተቀበልን፣ በኋላም ስንኖር ስጋውን ደሙን እየተቀበልን ከኖርን እግዚአብሔር ተስፋውን
ለማንም አያዋርሰውም። ቀደም ሲል አባቶቻችን የተጋደሉበት ቀደሙነ በተጋድሎ ወይ ቀደሙነ በነሲህ አክል በመጋደል ቀደሙን አክሊልን መንግስተ ሰማያትን ቢል በመቀበል አልቀደሙንም ተብሎ ነው የተጻፈው። ስለዚህ ከነዚያ ጋራ ለመቆጠር ወይም ደግሞ የክብር ትንሳኤ ለመነሳት ስራው አሁን ነው። ይሄ ደግሞ ብዙ ድካም አይጠይቅም። ስራችን በደላችን አምነን ተጸጽተን ወደ ርሱ ቀርበን ስጋውን ደሙን መቀበል ብቻ ነው ይሄ ነው። ስለዚህ ስጋውን ደሙን ከተቀበልን እኛ የህይወት ትንሳኤ እንነሳለን። ክብር ትንሳኤ እንዲኖረን የክብር ትንሳኤ እንዲኖረን በተለይ እንደው እኔ ሶስት ነገሮችን ማለት ፈልጋለሁ። የክብር ሰው የክብር ትንሳኤ ከፈለገ የክብር ባለቤት ክርስቶስ እሱ ተዋርዶ እሱ ራቁቱን ሁኖ እሱ ተገፎ እሱ ነጻነት አጥቶ እሱ ተጠምቶ የሰውን ልጅ የክብር ባለቤት አድርጎታል። የሰው ልጅ ልብስ አለብሶታል፣ ሞገስ አለብሶታል፣ ክብር አለብሶታል። የሰው ልጅ በነጻነት እንዲንቀሳቀስ በገላትያ ምዕራፍ 5 ከቁጥር 1 ላይ አንድ ቃል እናንተ በነጻነት ትኖሩ ዘንድ ክርስቶስ ነጻነት አወጣችሁ፣ በነጻነት ትኖሩ ዘንድ እንግዲህ ጸንታችሁ ቁሙን፣ ደግማችሁ በባርነት ቀንበር እንዳትያዙ ይላል። እኔ ልል የምፈልገው የአሁኑ ትውልድ ከባርነት ቀንበር ቢወጣ፣ የባርነት ቀንበር ስንል ምንድን ነው? ብዙ የባርነት ቀንበሮች አለ። በኃጢአት ባርነት ላይ ነው ያለው ትውልዱ፣ በኃጢአት ባርነት። ከዚያ ከኃጢአት ባርነት ቢወጣ ያ ከኃጢአት ባርነት ብቻ አይደለም፣ እውነት የክርስቶስን ክብር የሰጠውን ክብር በክብር ጠብቆ ቢቀመጥ፣ በቃ በክብር ቢይዝ፣ ከዛ ከትንሣኤ በትንሣኤ በዘጉባኤ የህይወት ትንሣኤ እንዲነሳ ክርስቶስ የሰጠውን ክብር ቢጠብቅ በገላትያ አሁንም ምዕራፍ 5 ከቁጥር 22 ላይ የተጻፉትን የመንፈስ ፍሬዎች ከውስጡ በውስጡ ተደብቀው ያሉትን ቢያስቀምጣቸው እነ ትዕግስት፣ እነ ፍቅር፣ እነ ሰላም፣ እነ ቸርነት፣ እነ ርኅራኄ ዘጠኙን የመንፈስ ፍሬዎች ከውስጡ ቢያ እግዚአብሔርን ባይሰርቀው በሚገርም ሁኔታ ትውልዱ አሁን እግዚአብሔርን ይሰርቀዋል። ከእግዚአብሔር የሚሰርቀው ነገር አለው። ምንድን ነው የሚሰርቀው ካልን እንዲያው በትንቢተ ሚክያስ ላይ የተጻፈ ምዕራፍ 3 ከቁጥር 17 ላይ የተጻፈ ኃይለኛ ኃይለ ቃል አለ። በውኑ እግዚአብሔርን ትሰርቁታላችሁን? እናንተም ሰርቃችሁ አልሰረቅንህም ትላላችሁ። እናንተ ግን ሰርቃችኋን፣ ይኸውም አስራቴ ነው ይላል። ይኸውም አስራቴ ነው፣ በእውነት አስራቴን የሰረቀ የተረገመ ይሆናል ይላል። ትውልዱ ከመርገምና ከክብር እንዳይወጣ ክርስቶስን ባይሰርቀው ከክርስቶስ ክብር እንዳይወጣ አስራቱን ባይሰርቅበት ትውልዱ አስራቱን ባይወስድበት እና እንዲያው ለትንሣኤ ክብር ወይም ለክብር ትንሣኤ ለመብቃት እያንዳንዱ በንስሐ ሕይወት ቢኖር አንዱ አንዱን ባይገፋው እያንዳንዱ በትንሣኤ ሕይወት ወይም በሕይወት ትንሣኤ ይነሳ ዘንድ ሁልጊዜ በንስሐ ሕይወት ታንጾ ቢኖር በልማድ ባይኖር ሲቀጥል ከዚያ ከልማዱ ወጣ ብሎ የራሱን ቢያውቅ በደንብ አድርጎ ንስሐ እንዴት መግባት እንዳለበት ቢያውቅ በረከት እግዚአብሔር ማግኘት እንዴት የንስሐ ሕይወት ምን እንደሚያደርግ ክቡር ስጋው ቅዱስ ደሙ ክቡር ስጋው ምን እንደሚያሰጠው በደንብ አድርጎ ለይቶ ቢያውቅ ይህንን በበላችሁ ይህንን በጠጣችሁ ጊዜ እውነት ነው ኃጢአታችሁ ይሰረይላችኋል እስከ ዘላለም ድረስ ትንሣኤን ሞቴን ስታስቡ ስታዘክሩ ትኖራላችሁ ያለውን ስጋውን ደሙን እየበላ ለክብር ትንሣኤ ቢበቃ እላለሁኝ። የተወደዳችሁ የማኅበረ ቅዱሳን የቴሌቪዥን መርሃ ግብር ተከታታዮች፣ እንግዲህ እስካሁን ድረስ ከመምህር አክሊለ ብርሃን ተመስገን ጋር በጋብቻና በጋብቻ ውስጥ ከሚፈጠር ተግዳሮት ይኸውም ከፍቺ ጋር ተያያዥነት ባላቸው ርዕሰ ጉዳዮች ላይ ስንወያይ ቆይተናል። የዛሬውን ዝግጅታችን የምናጠቃልለው ምንም አይነት ጥቅም የሌለበት ፍቺ እንዴት መግታት ይቻላል? ምን መደረግ አለበት ፍቺ እንዳይፈጠር? እንግዲህ በዚህ አካላት ቅድም ካልነው ጋብቻው ሲሰራ ሰሪው አዋቃሪው እግዚአብሔር ነው ብለናል እና እግዚአብሔር አንድ አድርጓቸው ባልና ሚስት አንድ አካል ናቸው።
አንድ አካል ያደረጋቸው እግዚአብሔር ነው አለን። አንድ አድራጊው አዋሃጁ እግዚአብሔር መሆኑን አሳይቶና ከዚያው ቀጥሎ ደግሞ ከዚህ አምላካዊ ተዋህዶ ከሆነው ማለት አምላክ ያዋሃደው እና ያዋቀረው ትዳር ውስጥ ሌሎች መግባት እንደሌለባቸው ዛስተጻመረ እግዚአብሔር እይክልሰፍ በሊጦቶ። ስለዚህ እግዚአብሔር ያዋቀረውን ወይም እግዚአብሔር ያዋሃደውን አንድ ያደረገውን ሰውን መለየት አይችልም ወይም አይለይ በትዛዝ በቃ አይለይም። ሁለቱን ብናቸው መለየት አይችልም ብለን የበካለ አንቀጽ ምን ለዋለ ትንቢታዊ አንቀጽ መለየት አይችልም ካልነ ሁለቱ ጽናት ሊኖራቸው ይገባል። በሰው በኩል የሚመጡ የፍቾች መንገዶችን የሚዘጉ መሆን አለ እግዚአብሔር አዋቅሮናል ብለው የፍችን መንገድ የሚዘጉ መሆን አለባቸው። በር መክፈት የለባቸው ውስጣቸው እየተማከሩ እየተግባቡ ያንን በር ሰው እንዳይለያቸው ሰው በመካከል ሶስተኛ አካል ገብቶ እንዳይለያያቸው ሰው አይለየውም የሚለውን መንገድ መሪ አድርገው ሰው አይለየንም የሚሉ መፈክራቸው ምን ሆነ ይገባል ማለት መሪ ቃላቸው የባልና ሚስቱ እግዚአብሔር ያዋቀረንን እኔና አንተን እኔና አንቺን ሰው አይለየንም ባዮች መሪ ቃል ይዘው የሚጓዙ እንደ ቃሉ መሰረት ማለት ነው መሪ ቃል መሆን መያዝ አለባቸው። በምንም ይሁን በምን እንዳደረገልሽ እንዳደረገችልሽ ምናምን የሚሉ ውጫዊ አባባሎችና ለትዳር ጠንቅ የሚሆኑ ነገሮች አሉ። ያ ስለዚህ ሰው አይለየንም የሚሉ ሆነ አለ። በዚህ አጋጣሚ እንደው አንድ አባት ሲሉ የተሰማሁት አለና ሴትዮዋ ከጎረቤት ሄዳ ሴትዮዋ ጥሩ ምግብ አቅርባ ትመግባታለች ይባላል እና ስትመግብ ምግቡን እየተመገበች ቤታችሁማ የሞቀ የደመቀ ነበር፣ ትዳራችሁማ እንደው ለቤት ለዚህማ ኑሯችሁማ ጥሩ ነበር እንደው እያለች ወሬ ለመተንተን ጀመረ። ታዲያ ምን ጎደለ ስትላት አይ ሀብቱ ሞልቷችኋል፣ ነገሩ አላችሁ፣ ምንም የጎደለባችሁ የለም፣ የእሱ ጠባይ አለመታረሙ ነው እንጂ ስላት ምን አደረገ ስትል ከገሊት ጋር እኮ እንዲህ እያደረገልሽ ነው አለቻት። እና ወስዳ ማዱን አፋርጋ አንስታ ወደ ጓዳ አስገብታ በይሱ ይሄ የደከመበት የወጣበት የወረደበት ምግብ ነው የኔ ብቻ እንዳይመስልሽ፣ ስለዚህ አሁን ለእኔ እየጠቀምሽኝ ነው እየጎዳሽኝ ነው፣ ውጭ አሁን ከቤቴ ቤቴ ልታፈርሽ በእንጀራ ያው እንጀራዬን እየበላሽ ቤቴ ልታፈርሽ ብላ አስወጣቻት ከላቻት ይባላል። ስለዚህ አሁን ይሄ ማንም በሚያመጣው ወሬ ትዳራችንን ምንፈታት የለብንም የሚሉ መሆን አለባቸው ማለት ነው። ሰው አይለየው የሚለውን ስናይ ሁለተኛውን አባባል ትምህርት ነው ራሱ። ሰው አይለየው ማንም ቢሆን ማን በሰዎች ትዳር ሊገባ ጣልቃ ሊገባ የትዳር መፍረስ ጠንቅ ምክንያት ሊሆን አይገባውም፣ ወይም አይገባውምና ይጠንቀቅ። ደማ ሰው አይለየው ሰው አይለየውም። ስለዚህ አይለየውም በሚለው መንገድ ሰው እንዳይለየው ጠንቃቃዎች ሊሆኑ ይገባን ተጋቢዎች። አይለየው በሚለው ደግሞ በትዳር ውስጥ የሚገቡ ሰዎች እና ማን ነው የማንን መዋቅር ነው እንደፈርስ ያለ ማን ያዋቀረውን ብናስበው እኮ ራሱ ከባድ እኮ ነው። ጋብቻን ያዋቀረው ወደፊት እግዚአብሔር ነው ካል እግዚአብሔር የሰራውን መዋቅር ማፍረስ መናድ ማለት እስከሆነ ድረስ በዚህ መንገድ መጠንቀቅ አለባቸው ማለት ነው። እዚህ ላይ ድርሻ ያላቸው አካላት ከአባቶች ከብዙ ብዙ ድርሻ ያላቸው አሉ። ከጋብቻው ላይ ሶስት ገመድ ብለን መስለው ነው የወላጆች የራሳቸው የሽማግሌዎች እያልን ወስደነዋል። ፍችም ላይ እነዚህ አሉ። ለምሳሌ ወላጆች ለፍች ምክንያት የሚሆኑ አሉ። በጣም የሚገርመው መጽሐፍ ላይ ስናይ እንደ አካባቢው አላውቅም እንግዲህ እንደ ኢትዮጵያ ብዙ ልዩ ልዩ ማህበረሰብ እና ወይም ብሔር ብሔረሰብ ልዩ ልዩ ባህል ያላት ሀገር እስከሆነች ድረስ እንደ አካባቢው ሊለይ ይችላል። ግን እንደ አካባቢያችን የሚደረግ አለ መጽሐፍም ላይ ያለ ነው። ስም ማውጣት እኛ አካባቢ የዳቦ ስም የሙሽሪት ስም መጀመሪያ ትገባለች። ስሞች የሚወጡ አሉ፣ በጣም ብዙ ስሞች አሉ። ወላጆች የሚያወጧቸው ጎረቤቶች የሚያወጧቸው እናት በቃ ቶረስ ብዬሻለሁ ትላለች። በቃ እንደ ሁሉ ላንች ብያለሁ የሚባሉ ጥሩ ጥሩ ቃላት ናቸው። ሁሉ ላንች ብያለሁ ማለት ነው። በቃ እኔ ለልጄ ባለቤት ማለት ነው። ሁሉ ላንች ብያለሁ፣ ጓዳ የጎረሰውን በር የመለሰውን ላንቺ ብያለሁ፣ ሁሉ ላንቺ፣ የሜዳው የጓዳው ላንቺ ነው ትላለች። አባትም እንደዚሁ ቶረስ ብዬሻለሁ፣ አለማየሁ ብዬሻለሁ። ብዙ ብዙ ወርቃማ ስሞች ይሰጣሉ። ከጊዜ በኋላ ግን ይቺ ጋር የምትኖር ከሆነ ልጅ አይደለህም የሚሉ እንደገና አባባሎች እንደገና አሉ ማለት ነው። እና ስለዚህ አንደኛ ወላጆች በመዋቅሩ ሙሽሪት ሙሽራ እስኪ ብቅ በይ እንይሽ እያሉ የተቀበሉ ወላጆች በደስታ ያዋቀሩ ወላጆች ለዚያ ትዳር ምክንያቶችን በመዝጋት ትዳር ብዙዎች አሉ። እንዲህ አይደለም ትዳር የሚያዙ ልጆች ሲጣሉ ጠብጠቡን ሳይሆን ፍቅር ፍቅሩን ማፍረሻ ማፍረሻውን ሳይሆን ማነጫ መነጫውን እየነገሩ
ከህሎትም ከልምድም እነሱ ይመጡበት እነሱ ማፍራት ይቻሉበት ትዳራልና ያንን ያሳዩ ያን ትዳር ሊጠብቁት ይገባን ወላጆች ተጋቢዎቹ ራሱ በጊዜው የደረሳቸውን እንቅፋትና መሰናክል ሳይሆን ነገም ያገኙትን በረከት መዋቅራቸው ምድራዊ ብቻ ሳይሆን ሰማያዊ መሆኑንም አይተው መረዳት አለባቸው። ልጆች ራሱ ለአባት ለእናት እንዲህ አለችኝ እኮ እንዲህ አለችህ እኮ ይያሉ መንገር የለባቸው። ልጆች ራሱ አስተዳደግ ካነሳቸው እናት ተበሳጭታ የተናገረችውን እንዲህ ያደረገኝ ምን ኖራለሁ ያለችውን ወስደው ለሱ የሷን እንዲህ አደረግልሽ ይያሉ የሚያባብዱ የሚያራርቁ ልጆች አሉ። ልጆች ራሱ ሊጠነቀቁበት ይገባል ለትዳርና። ሌላው ደግሞ ሽማግሌዎች ብዙ ጊዜ የሚደረጉ ጥበቦች አሉ ድሮ ከትዳር የሚታነጽባቸው ዛሬ የኛም ቋንቋ አይደለችም ሽምግልና ፈልገን ሲባል አይ ጊዜ የለኝም ቢዚ ነኝ ምናምን የምትባል አባባል መጣለች። ድሮ አባቶቻችን ግን ገሊና ገሊ ተጣልተዋል ሲባሉ ማለዳ ተነስተው ሄደው ፀሐይ እየመታቸው ጧት ውርጩ ላይ ተቀምጠው ቀን ፀሐዩ ላይ ተቀምጠው እኛን ስሙ ቤታችሁ ልትጎዱ ነው ልጆቻችሁ ልትጎዱ ነው መዋቅራችሁ ልታፈርሱ ነው እያሉ የሚሰጡት የሽምግልና ህይወት ትልቅ ነገር ነው። ብዙ ትዳሮች ሲታነጹና የተበተኑ ሀብቶች ሲሰበሰቡ የተከፋፈሉ ልጆች አንድ ሆነው ሲያድጉ አይተናልና ሽማግሌዎችም እንደ ጥንቱ ሁሉ ዛሬም የሽምግልና ህይወት ቢቀጥል ባይሰለቹ የሚለው ነገር ነው። ሌላው የፍትህ አካላት አሁን ዛሬ መብቷ ነው የሚሉ አባባሎች አሉ። እርግጥ እየተደረጉ ያሉ ባህሉን በመጠበቅ የሚደረጉ አሉ። አሁን የፍርድ ቤት ዳኞች መጀመሪያ እንደደረሰላቸው እያፋቱ አይደለም እንደምናየው ወደ ቤተ ዘመድ ተመለሱ ብለው መልሰው ያለውን ቅደም ተከተል አይተው ነው ከመጨረሻ ላይ ወደ ፍቺ እየወሰዱ ያሉ የምናየው። ብዙ ጊዜ ግን ፈጣን ፍቾችም አሉ። ምንም ብዙም ጊዜ አይሰጡም። ምን ቢከፋ የተበሳጩበት እያለቀሰች የምትሄድበት በተለይ እህቶቻችን ሴቶች ልቅሶ ይቀርባቸዋል እና እያለቀሱ ሲሄዱ እንዲህ ከሆነች አትተዋትሞ ያፈታሞ ፍቺ መብቷ ነው መብትህ ነው የሚባለው አባባል ቢውል ያድር። ይሄ ደግሞ የማይዳስሰው የለም። ምናልባት ስንሰየም ካህኑም ካህን ሲሆን ፍርድ ቤት ዳኛውም ተሰይሞ ሲሰየም እንጂ ወደ ፍቺና ወደ ትዳር መሰናክል ስንገባ ዳኛ ሆኖ እንዲህ ከሆነች መኖር አችልም የሚለው ዳኛም ከቤቱ ችግር አለበት። እውነቱን ከተናገርን ማለት ነው እሱም ያልተመቸ ትዳር አለው በሰው ትዳር የሚፈርደው ማለት ነው ከሱ ቤት ጀምሮ ማለት ነው መጠበቅ ያለበትና ይህን ይሳ ኗኗር ምን ይመስላል በትዳሪ ውስጥ ሰውን ትዳር ምለው ማለት ሙያዊ አሰራሩ እንዳለ ሆኖ ለፍች የሚያደርጉ በአንድ የማያኖሩ ነገሮች እንደ ሙያው ህግና እንደ ድርጊቱ አፈጻጸም ቢኖሩም ግን ማስተዋል የተጠቀምበት ልክ እንደሚያደርጉት ቀጠሮ ቤተ ዘመድ አይቶት ሁኔታው ምን ደርሷን እያሉ እንደሚዳስሱትና እንደሚያዩ ይሄ ሰፋ ብሎ አድጎ ወደሚመለስበት መንገድ በተባለው ወደ ቤተ ዘመድ በመመለስ ነገሮችን እያዋሉ እያሳደሩ እያበረዱ በአንዲት እናትና በአንድ አባት የሚያድጉ ልጆች በእነዚህ መዋቅር ውስጥ ያደጉ ዜጎች እንዲኖሩ የማድረግ ይሄ ድርሻ አለባቸው። ስለዚህ ወላጆችና የቅርብ ተጠሪዎች ድርሻ አላቸው። ፍች እንዳይፈጸም ፍችን ለማቆም ማለት ነው። አለበለዚያም ግፊቱ አለ። እነዚህ ሁሉ ከገፉ ግን ቶሎ ነው የሚፈርሰው። እንዲህ ከሆናችሁማ መኖር አችሉም ብለው አፍርሰውት የሚሄዱ ከሆነ እዚህ ላይ እንደው ግን ማንሳት ያለብን ፍች ላይ የማይፈቱ ነገሮች ብዙ ጊዜ እናያለን። በሽታው ሌላ ላይ ሆኖ ቁስሉ ሌላ ላይ ማሳየት ያሉ ነገሮች አሉ። በትዳር ላይ ቅድም ሶስት ነገሮች አስፈላጊዎች ናቸው ያልናቸው ነገር አሉ። እሱ ባንዲት እንድወሰን እሷ ባንዲት እንድወሰን የምንለው ነገሮች ሁሉ ታጥተው ፍቅር ከልቶ ሐዋርያው ቅዱስ ጳውሎስ ወስዶታል። ይሄ በግልጽ ጽፎታ ነው በቆሮንቶስ 7 ላይ ተጽፎ ተቀምጧል። ባል በራሱ አካል ላይ ስልጣን የለውም፣ ስልጣን የሚስቱ ሊሆን ይገባል። ሚስት በራሱ አካል ላይ ስልጣን የላትም፣ ስልጣን ለባሏ ሊሆን ይገባል። አትከላከሉ እንደ ስርዓተ ሃይማኖት እንደ ስርዓተ ክርስትና ለጸሎት ካልሆነ በስተቀር እያለ አስቀምጦታል። በዚህ ጊዜ ብዙ ጊዜ በዚህ ምናልባት ፍቅር በማጣትም ደስተኛ ባለመሆንም ሊል ይችላል። ምክንያቱም ውስጣዊ ጤንነትም ጎሎ ሊሆን ይችላል። በዚህ ጊዜ ግን በሽታው ማለት ትዳር መምራት አልቻልሁም፣ ጸበል ልሄድ ነው፣ ወደ ገዳም ነው የምሄደው፣ እንዲህ ነው ኑሮ ሰልችቶኛል፣ ምናምን በሚባሉ አባባሎች ነገሩ ምንድን ነው ሲባል መኖር ስላልፈለግኩ ብለው ለሽማግሌም ለካህኑ ሳይደርስ ሳይቀር ማለት ነው ዝግት ያሉ ጉዳዮች አሉ። የገጠመን አንድ ሽምግልና ላይ አይቻለሁ። ሽምግልና መልሰን ያው ለፍች ቀርበው አስቸግረውና እና እየተመላለስን ወደ እርቅ ማምጣት ከብዶናል። ግን አንዲት ነፍስ ያወቀች ልጅ መጥታ አባቶች አንድ ነገር ብነግራችሁ
ቁሳዊና ኢኮኖሚያዊ ችግር የለባቸው። ችግራቸው እንደባልና ሚስት ግን ባንድ ጓዳ ባንድ አልጋ የሚኖሩ አይደሉም። ስለዚህ ምናልባት ይሄን ችግር መፍታት ከቻላችሁ ምክንያቱም እንደነው ብላችሁ ብትፈቱ ይሄ ነፍስ ያወቀ አሰራር ነውና እነዚህ ነገሮች ያው ለፍች የሚዳርጉ ካልናቸው ነገሮች እስከሆኑ ድረስ የውስጡን ቁስል የማውጣት የሚፈልግ ያን መፍትሄ የመውሰድ ብዙ ጊዜ ደግሞ ይሄ ደግሞ ባለመግባባት እየራቁ የሚሄዱ ስለሆነ እነዚህንም አብሮ ማግባባት ብዙ ጊዜ ሽምግልናችንም ይገለጹ አሉ። ምን አጥታችሁ ነው ልጆች ወልዳችኋን እንደ ከተማውም እዚህ ተለልቆችን ሀብቶች ማለት ተለልቅ ምን አላችሁን ቁሳዊ ሀብቶች መኪናው አላችሁ ማዳያው አላችሁ ይሄን ይሃል ሀብት አላችሁ እንደ ገበሬውም ላሙ በሬው እሸቷ ገዳው ሳይጠፋ እግዚአብሔር ከሰጣይንሳ ምናምን ተው ብሎ ቁስሉ እንዳለው ዝም ብለው የሚቀመጡ ለነገር ቅማይሆን ነገሮች እና ያለና ችግራችሁ ጠባችሁ ምንድነው ለዚህ ዳረጋችሁ ምንድነው ብሎ በተለይ ለአባቶች እንደሄን የውስጡ ምስጢር ተጋርተው መፍትሄ ለሚሰጡ አባቶች ቢቀርብ። የተከበራችሁ የማህበረ ቅዱሳን የቴሌቪዥን መርሃ ግብር ተከታታዮች እንግዲህ በትግርኛ በኦሮምኛና በአማርኛ ቋንቋዎች ወደ እናንተ ስናደርሳቸው የነበሩ የዛሬው ዝግጅቶቻችን በዚሁ ሊጠቃለሉ ሆነ። ለምናነሳቸው ጥያቄዎች ሁሉ ሰፊ ብላሽና ማብራሪያ በመስጠት የተባበሩንን መምህር አክሊለ ብርሃን ተመስገን በሰሜን ወሎ ሀገረ ስብከት የስብከተ ወንጌል ክፍል ኃላፊና በወልዲያ ደብረ ምሕረት ቅዱስ ሚካኤል ቤተክርስቲያን የፈለገ ጥበብ የቅኔና የግዕዝ ትምህርት ቤት በግዕዝ ቋንቋ መምህር የሆኑት አባታችንም መምህራችንም ስለሰጡን ትምህርት አብራሩን ስለቆዩት መቆየት ሁሉ በልዑል እግዚአብሔር ስም ምስጋናችንን እናቀርባለን። በዝግጅቶቻችን ላይ ለሚኖራችሁ ሀሳብ፣ አስተያየት ወይም ጥያቄና ጥቆማ በዝግጅት ክፍላችን አድራሻ ልትልኩልን ትችላላችሁ። ስለነበረን ጊዜ ሁሉ እግዚአብሔር አምላካችን የተመሰገነ ይሁን። ሰላም በሚያስፈራ ግርማ አቤቱ ያኔ ስትመጣ በሚያስፈራ ግርማ